በአብ ስም አምኜ አብን ወላዲ አስራጼ ብዬ በወልድም ስም አምኜ ወልድን ተወላዲ ብዬ በመንፈስ ቅዱስ ስምም አምኜ መንፈስ ቅዱስን ሰራጼ ብዬ ምንም ላጠይቁ አካላት ሶስት ብልም በባህሪ በህልውና አንድ አምላክ ብዬ አምኜ ረዴተ እግዚአብሔርን አጋዥ በማድረግ ይህንን መጽሐፍ ማንበብ ጀምራለሁ። ከፍኖተ ሕይወት ሰንበት ትምህርት ቤት ኪነ ጥበብ ክፍል ተዘጋጅቶ የሚቀርብልን በዲያቆን ሄኖክ ኃይል የተደረሰ የብርሃን እናት መጽሐፍ ንባብ ነው። ክፍል 31 ለአባቶቻችን ለአብርሃምና ለዘሩ። ድንግል ማርያም ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለም ድረስ የተናገረውን ቃል ኪዳኑን አሰበ። እስራኤል በባሪያውም ተቀበለ በማለት ጸሎቷ አሳረገች። ቅዱሳት መጻሕፍትም በሚገባ ተምራ ያደገችው ሰውነቷ የስላሴ ማደሪያ እንዲሆን ድንኳን አድርጋ የሰጠችው እመብዙሃን ማርያም ስላሴን በቤቱ ተቀብሎ ያስተናገደውን አበብዙሃን አብርሃምን በጸሎቷ ማሳረጊያ ላይ ጠራችው። ልጇ የአብርሃም ልጅ ተብሎ የሚጠራ የአብርሃም ቃል ኪዳን መፈጸሚያ ነውና ድንግሊቱ ለአብርሃምና ለዘሩ የተናገረውን ቃል ኪዳን አሰበ አለች። እግዚአብሔር ለአብርሃም የገባው ቃል ኪዳን በእውነት በረከትን እባርክሃለሁ፣ ዘርህንም እንደ ሰማይ ከዋክብት በባህር ዳር እንዳለ አሸዋ አበዛዋለሁ፣ የምድር አሕዛብ ሁሉም በዘርህ ይባረካሉ የሚል ነበር። መጽሐፍ ዘፍጥረት ምዕራፍ 22 ከቁጥር 17 እስከ 18። ይህም አምላካዊ ቃል ኪዳንም ተፈጽሞ የአብርሃም ዘሩ በዝቶ 12 ነገድ ሆኖ በይስሐቅ በእስማኤልም በኩል አብርሃምም አባታችን የምሉ ብዙሃን ተፈጥረው ለአብርሃም የተገባው ቃል ኪዳን ተፈጽሟል። ድንግል ማርያም በጸሎቷ ለአብርሃምና ለዘሩ የተናገረውን ቃል ኪዳን አሰበ ብላ መናገሯ ለአብርሃም ከዘሩ መብዛት ሌላ የተፈጸመለት አንዳች ቃል ኪዳን እንዳለ ያሳያል። በእውነትም እግዚአብሔር ለአብርሃም የሰጠው ትልቅ ቃል ኪዳን እንደ ከዋክብት ሰማያዊያን፣ እንደ አሸዋ ምድራውያን ከሆኑ ጻድቃን ኃጢአተኛ ዘሮቹ በላይ ክርስቶስ ከእርሱ ዘር መወለዱና የአብርሃም ልጅ ኢየሱስ ክርስቶስ ተብሎ መጠራቱን ነው። የማቴዎስ ወንጌል ምዕራፍ 1 ከቁጥር 1። ድንግሊቱ ለአብርሃምና ለዘሩ አለች እንጂ ለአብርሃምና ለዘሮቹ አላለችም። ቅዱስ ጳውሎስ እንዲህ ይላል፣ ለአብርሃምና ለዘሩም የተሰፋው ቃል ተነገረ፣ ስለ ብዙዎች እንደሚነገር ለዘሮቹ አይልም፣ ስለ አንድ እንደሚነገር ግን ለዘርህም ይላል፣ እርሱም ክርስቶስ። ገላትያን ምዕራፍ 3 ከቁጥር 16። ለአብርሃም በዘርህ አሕዛብ ይባረካሉ ተብሎ የተገባለት ቃል ኪዳን የተፈጸመውም አሕዛብ በአብርሃም ልጅ በኢየሱስ ክርስቶስ ወንጌል በረከት በተጎበኙ ጊዜ ነበር። አብርሃምም በስጋ አባት የሆነው አብርሃምም አባት አለን እያሉ ለሚመኩ ለተገረዙት እስራኤላውያን የኪዳን ልጆች ብቻ ነበር። ሉቃስ ወንጌል ምዕራፍ 3 ከቁጥር 9። የሐዋርያት መጽሐፍ ምዕራፍ 3 ከቁጥር 25። እነርሱ ግን የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበር የሚያሰኝ ሕይወት ነበራቸው። ክርስቶስ እንዲህ ብሏቸዋል፣ የአብርሃም ዘር መሆናችሁንስ አውቃለሁ፣ ነገር ግን ቃሌ በእናንተ አይኖርምና ልትገድሉኝ ትፈልጋላችሁ። ነገር ግን አሁን እግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ። አብርሃምም እንዲህ አላደረገም። ዮሐንስ ወንጌል ምዕራፍ 8 ከቁጥር 37 እስከ 40። በእርግጥም አብርሃም በዘመኑ የተገለጠለትን የእግዚአብሔርን ሰው መልከ ጼዴቅን ሲያገኝ በአክብሮት አነጋግሮ ከእንጀራና ወይን ጋር ቡራኬን በትህትና አጎንብሶ ተቀበለ፣ አስራትንም ከፈለው እንጂ ሊገድለው አልፈለገም ነበር። የአብርሃም ልጆች ነገ የሚሉት አይሁድ ግን እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነውን ኢየሱስ ክርስቶስን ከእንጀራና ወይን በላይ የገዛ ስጋን ደሙን እንካችሁ ብሎ ሲመጣ ሊገድሉት ፈለጉ።
ዘፍጥረት ምዕራፍ 14 ከቁጥር 17 እስከ 20 ዮሐንስ ወንጌል ምዕራፍ 6 ከቁጥር 52 አብርሃምም ለመልከ ጼዴቅ በከፈለው አስራት በወገቡ ያሉትን ከእርሱ የሚወለዱትን እነ ሌዊን ወክሎ አስራትን ሲሰጥ የአብርሃም ልጆች ነንባዮች አይሁድ ግን ለክርስቶስ በአስራት ፈንታ እስራትን ከፍለው በወገባቸው ያሉትን ልጆቻቸውንም በግድያቸው ለማሳተፍ ደሙ በእኛና በልጅ ልጆቻችን ላይ ይሁን አሉ። ስለዚህ ጌታችን አብርሃምም እንዲህ አላደረገም አላቸው። የማቴዎስ ወንጌል 27 ከቁጥር 25 ከነዚህ ድንጋዮች እግዚአብሔር ልጆች ሊያስነሳለት ይችላልን? እንዲል በዘሩ በክርስቶስ ምክንያት ግን ድንጋይ ልብ የነበራቸውና በክርስቶስ አዲስ ልብ ያገኙ የአሕዛብ ሁሉ አባት ሆኗል። ምክንያቱም መጀመሪያ የተመረጠው ለተገረዙትም አባት እንዲሆን ነው። ይኸውም ለተገረዙት ብቻ አይደለም፣ ነገር ግን አባታችን አብርሃም ሳይገረዝ የነበረውን እምነቱን ፍለጋ ደግሞ ለሚከተሉ ነው። እርሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወት የሚሰጥ የሌለውንም እንዳለ አድርጎ የሚጠራ ባመነበት በአምላክ ፊት የሁላችንም አባት ነው። ሮሜ ምዕራፍ 4 ከቁጥር 11 እስከ 16 ድንግሊቱ ልጁን እስራኤልን ተቀበል ብላ መናገሯ እግዚአብሔር የበኩር ልጅ ብሎ የጠራውን ልጁን እስራኤልን ከእርሱ ሰው ሆኖ በመወለዱ የቀደመ ቃል ኪዳኑን እንዳልረሳና እስራኤል የተባለ ያዕቆብን ውበት ወደደ የተባለውን ቃል መፈጸሙን የሚያስረዳ ነው። ዘጸአት ምዕራፍ 4 ከቁጥር 23 መዝሙር ዳዊት ከቁጥር 47 ምዕራፍ 47 ከቁጥር 4 እርሱ እስራኤልን ልጆቼ ብሎ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹንም አልተቀበሉትም። እነርሱ ይመጣል ብለው ባሰቡበት መንገድ አልመጣምና አልተቀበሉትም። ሆኖም እርሱ ለአብርሃምና ለዘሩ የተናገረውን ቃል አልረሳም፣ የእግዚአብሔር ቃል የተሻረ አይደለምና። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃም ዘር ስለሆኑ ሁላቸው ልጆች አይደሉም። ሮሜ ምዕራፍ 9 ከቁጥር 6 ድንግል ማርያም በኤልሳቤጥ ቤት ውስጥ ያደረገችውን ጸሎትዋን ለአብርሃምና ለዘሩ የተናገረውን ቃል ኪዳኑን አስበ ብላ አሳረገች። እውነት ነው፣ እግዚአብሔር ለአብርሃም የገባውን ቃል ኪዳን አልረሳምና የተናገረው ፈጸመ። እኛ ደግሞ ለአንቺና ለልጅሽ ክርስቲያን ተብለን ለተጠራን ለዘሮችሽ የተናገርነውን ቃል ኪዳን አስቦ እንዲምረን እንማጸናለን። ጌታ ሆይ ለአብርሃምም ከገባህለት ቃል ኪዳን ለእናትህ የማልከው ቃል ኪዳን አይበልጥምን? ከአገርህ ከዘመዶችህ ከአባትህን ቤት ተለይተህ እኔ ወደ ማሳይ ምድር ውጣ ብለህ ከጠራኸው ከአብርሃም ይልቅ ወገንሽንና የአባትሽን ቤት እርሺ ብለህ የመረጥካትና ከወላጆቿ እቅፍ ተነጥላ በቤተ መቅደስ ያደገችው የሶስት ዓመቷ መናኝ ድንግል ማርያም አትበልጥምን? ዘፍጥረት ምዕራፍ 12 ከቁጥር 1 መዝሙር ዳዊት ምዕራፍ 44 ከቁጥር 10 አብርሃምም የተቀበለው በድንኳኑ ነበር። እርሷ ግን የተቀበለችው ሰውነቷን ድንኳን አድርጋ ነበር። አብርሃምም ከልጁ ፍቅር ለአንተ ያለው ፍቅር በልጦበት ልጁን ሊሰዋል ፈቅዶ ሳለ አስቆመኸው ነበር። ይህች ድንግል የእግዚአብሔር በግ የሆን አንተን በመስቀል ላይ መስዋዕት ስትሆን በሐዘን እንባ የቆሰለች እናት ናትና ለእርሷ የገባው የምህረት ቃል ኪዳን አስበ እኛንም ይቅር በለን። ክርስቶስ ወይ እኛንም ይቅር በለን። በእንተ ማርያም ማረነ ክርስቶስ። ክርስቶስ ወይ ስለ ድንግል ማርያም ብለህ ማረን። ነገር ግን በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥልን ለአምላካችን ምስጋና ይሁን።
አሚን። ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 14 ወ7 ለእግዚአብሔር ብርሃን እናትነሽና የብርሃን እናት ለምኝልን ደግ ለምኝልን ለምኝልን ደግ